ለአንድ ሀገር እድገት ከፍተኛ አስተዋጽኦ አለው። በተለይም ደግሞ ዘመናዊ በሆነ መልኩ በፋሽን ዲዛይነሮች ሲታገዝ የፋሽን ኢንዱስትሪው በዓለም ደረጃ በርካታ ቢሊዮን ዶላሮች የሚንቀሳቀሱበት ቢዝነስ መሆኑ ይታወቃል። በእኛም ሀገር እንግዲህ በተለያዩ የዓለም ሀገራት የሚገኙ ዲዛይነሮች የሰሯቸው አልባሳት ይገኛሉ። ይህን ያልነው ያለ ምክንያት አይደለም። አሁን ያለንበት ወር ብዙ በፍቅር የቆዩ ጥንዶች አንድ የሚሆኑበት የሰርግ ወቅት ነው። ሰርግ ሲታሰብ ደግሞ ከዲኮር፣ ከመኪና ኪራይ፣ ከአዳራሽ ኪራይ ጀምሮ ብዙ ወጪዎች የሚስተናገዱበት ስነስርዓት ነው እንግዲህ የሰርግ ስነስርዓት። በተለይም እኛ ሴቶች እንግዲህ በሰርጋችን እለት ከታዳሚውም ሆነ ከሚዜዎቻችን ጎላ ብለን ለመታየት ጥረት እናደርጋለን። ሙሽሪት ጎላ ብላ ከምትታይባቸው ነገሮች አንዱ ደግሞ ቬሎ ነው። እና የቬሎ ዲዛይንን የተመለከተ እንግዲህ ፕሮግራም አዘጋጅተናል። የኢዮሃ ሚዲያ ተከታታዮቻችን ሆነው በቅርቡ ሰርጋቸውን የሚያደርጉ ሙሽሮች እንግዲህ ሊያሳስባቸው ይችላል ብለን አስበን ነው ይህን ፕሮግራም እያዘጋጀ ነው። ምክንያቱም አዳዲስ ተጋቢዎች ምን አይነት ቬሎ፣ አሁን ላይ ያሉ ዘመናዊ የሆኑ ቬሎች የት እናገኛለን፣ ዋጋቸውስ ምን ያህል ይሆናል የሚል ጥያቄ ይኖራቸዋል ብለን አስበን ወደ አንድ ሞል ጎራ ብለን ቆይታ አድርገን እናደርጋለን። አብራችሁን ቆዩ። እንግዲህ ውድ ተመልካቾቼ እንደምታዩት እጅግ በጣም የሚያማምሩ የቬሎ ዲዛይኖች የሚገኙበት ሞል ላይ ነው የሚገኘው። እስቲ በቅድሚያ ለተመልካቾቼ ራስሽን አስተዋውቂልኝና። እሺ፣ አመሰግናለሁ። ሄላ እባላለሁ ከቆንጆ ብራይዳል። እሺ፣ እስቲ እዚህ ጋር ብዙ አይነት ቬሎዎች ይታዩኛልና ስለ እነዚህ ቬሎዎች አሁን በቅርቡ የሚጋቡ የእኛ ሚዲያ ተከታዮችም ስለሚኖሩ ከስያሜያቸውን ጀምር። እዚህ ጋር የተለያዩ አይነት ቬሎዎች ናቸው የሚታዩኝ እና እስቲ ከስያሜያቸውን ጀምር። እሺ፣ እንግዲህ ያው የተለያዩ አይነት የቬሎ ዲዛይኖች አሉ። ያው ሙሽራ ደግሞ ትልቁ ነገሯ የሰርጓ ቀን የምትደምቅበት የምታምርበት ነገር ቬሎ ነው። ስለዚህ እሱን ደግሞ እንደ ሙሽራዋ ምርጫ የተለያዩ አይነት ቬሎዎች አሉ። ለምሳሌ እጀ ሙሉ ሎንግ ስሊቭ የሆኑ ቬሎዎች አሉ። ስፓጌቲ ቀጭን እጀታ ያላቸው ቬሎዎች አሉ። እስቲ አሁን ለምሳሌ ስፓጌቲ የምንላቸው ቬሎዎች የትኞቹ ናቸው? ለምሳሌ እችኛው አሁን ስፓጌቲ ትባላለች። ስፓጌቲ ትባላለች፣ ቀጭን ስለሆነች አዎ፣ ስፓጌቲ እንላታለን እንደዚያ። እችም አሁን አዲስ ዲዛይን ነች፣ ብዙ ያልተለመዱም እንደዚህ አይነት ቬሎች ግን ሲለበሱ ስፔሻሊ ፎቶ ላይ በጣም ነው የሚያምሩት። ሲደረጉ ሲለበሱ ሞሮ በታቸው ይወጣል። ስፓጌቲ ማለት እንደሱ አይነት ሲሆን፣ እዚህ ጋር የምታየው ደግሞ ኦፍ ሾልደር ይባላል፣ ወይም ሃሽታግ እንለዋለን። ሃሽታግ ወይም ሃሽፎልደር ኦፍ ሾልደር ወይም ደግሞ ሃሽታግ እንለዋለን። እንደምታየው ረጅም ተጎታች ያለው ነው። ይሄ ደግሞ ከፕሮግራም ይልቅ የበለጠ ስቱዲዮ ላይ ወይም መስክ ላይ፣ በተለይ መስክ ላይ ላንድስኬፕ ፕሮግራሞች ሲሆኑ እንደዚህ አይነት ተጎታች ያላቸው ነገሮች በጣም ውበት አላቸው፣ ፎቶም ያሳምራሉ። እነዚህ አሁን ለመስክ በተለይ ተመራጭ ይሆናሉ፣ እንደዚህ አይነት ረጅም ተጎታች ያላቸው ነገሮች ማለት ነው። እሷ ጋር የነካሻት የምታያት ደግሞ መርሜድ ትባላለች። እንደምታያት ትንሽ አነስ ያለ ተጎታች አላት፣ እንደዚህኛው ረጅምን ባይሆን በሼፕ በቅርጽ በሰውነት ልክ የሚሆን ነው። መርሜድ ይባላል እሱኛው ደግሞ ማለት ነው። መርሜድ ሆኖ በስፓጌቲ ያለ መርሜድ ሆኖ በእጀ ሙሉ አለ መርሜድ ሆኖ እንደዚህ በፓካውት አለ እንደምታዩ ማለት ነው። አሁን እንዳልሽኝ በስፓጌቲም በሙሉ በእጀ ሙሉም አለ ብለሻል እና ለምሳሌ ይሄኛውን ቬሎ ወዶት አንድ ሰው ግን እጀ ሙሉ እንዲሆን ቢፈልግ እናንተ የምታሰሩበት መንገድ አለ? በእነሱ ስሜት፣ በከስተመር ስሜት? አሁን በተለይ የሙስሊም ከስተመሮቻችን ሲመጡ ብዙ ጊዜ እንደሱ አይነት ነገሮችን እንጠቀማለን። በእርግጥ እንደዚሁ ተስኛ ሀገር ላይ ትንሽ ያው የማቴሪያል አቅርቦትን እጥረት ስላለ እንደምንፈልገው መስራት ባይቻልም፣ ግን ያው በተቻለ መጠን ሙሽራዋን ፊት በሚያደርግ መልኩ በሚያምር መልኩ አዘጋጅተን እናቀርባለን። ምክንያቱም ለምሳሌ ስፔሻሊ እንደዛ ፓካውት ነገሮች ከሆኑ ምናምን እጀ ሙሉ ለማድረግ ቀላል ናቸው። በራሳቸው ጋር በሚመሳሰል ቶሎ ተደርገው ዲዛይን ተደርገው ይሰራሉ እንደዛ። እዚህ ጋር ብዙ አይነት ቬሎዎች ናቸው የሚታዩኝ እና የቅርብ ጊዜ ቬሎዎች አሁን ላይ ፋሽን ናቸው ብለን የምንላቸው 2020 ላይ ነው ያለ ነው እና የ2020 ምርት የሆኑ ቬሎዎች ውስጥ የትኛዎቹ ናቸው? ደስ የሚለው እንደ አጋጣሚ አዲስ እቃ ባስገባንበት ማግስት ነው የመጣሽው። ኦልሞስት የምታያቸው እቃዎች አብዛኞቹ ባለፈው ሳምንት ውስጥ የገቡ እቃዎች ናቸው። ስለዚህ ኦልሞስት አብዛኛዎቹ 2020 ሞዴሎች ናቸው።
ስለዚህ እነዚህ ሪሰንት የሆኑ ፋሽን ዲዛይን ያላቸው ቬሎች ናቸው ማለት ነው። እነዚህ ጠቅላላ እንዴት ነው ከውጪ ነው እነዚህ ቬሎች የሚመጡትና እንዴት ነው ኦንላይን ነው ኮሙኒኬት የምታደርጉት? አዳዲስ ቬሎች ሲመጡ እንዴት ነው ወደ ሀገር ውስጥ የማስገባቱ ጉዳይ እንዴት ነው? ያው በቋሚነት ይሄንን ማስመጣት ስራቸው የሆኑ ሰዎች አሉ። ሞር ብዙ እቃዎችን በእነሱ አማካኝነትም እናገኛለን። በራሳችን መንገድም ደግሞ እናመጣበት አጋጣሚዎችም አሉ። አይ አንዳንድ ጊዜ ኦንላይን ላይ ያዩና ሰዎች ቬሎ በተለይ ሙሽሮች ግን ኦንላይን ያዩትን በአካል ሲመጣ አንድ የማይሆንበት አጋጣሚ አለ። ምን ትያለሽ? ስለዚህ እሱ እውነት ነው። ብዙ ጊዜ ይገጥማል እንደዚህ አይነት ነገር። በተለይ ስፔሻሊ ኦንላይን ላይ የሚገዙ ልብሶች ብዙ ጊዜ ፎቶ ላይ ያየናቸው እና በአካል ሲመጣ የተለያየ ነገር ነው። ብዙ ምሽሮችም ገጥመውኛል። እንደውም እዚህ እየመጡ ግዙና የሚሉ ምሽሮችም ስላሉ ኖርማሊ እኛ ቀጥታ ስለምናስመጣም ከእንደዛ ብዙ አንጠቀምም። ግን እንደዛ የሚያስመጡ ሰዎች አሉ። ለራሳቸው፣ ለሰርጋቸው፣ ለፕሮግራማቸው ኦንላይን ኦርደር ያደርገው ይመጣሉ። ነገር ግን ቬሎ ሲመጣ እዚህ የተለያየ ይሆናል። ግን የኛ ምንድን ነው ጥቅሙ? እዛ ከምናመጣበት ቦታ የምናውቃቸው ዲዛይነሮች አሉ። በእነሱ ይሰራና ይመጣል ማለት ነው። እንደዚ አይነት ሜካኒዝሞችም ስላሉ እኛ ከስተሜድም እንሰራለን። ከስተሜድ ማለት ለምሳሌ አንቺ ለፕሮግራምሽ ይሄንን ቬሎ በዚህ ዲዛይን ነው የምፈልገው ብለሽ ብትይ ከሁለት ወር እንደዚህ በፊት ቀደም ብለሽ ብቻ ኦርደር ማድረግ ነው አንቺ የሚጠበቅብሽ። ስለዚህ የፈለግሽው ልብስ በፈለግሽው ዲዛይን የአንቺ ሳይዝ ተለክቶ ይላክና እዛ ባሉ ዲዛይነሮቻችን ተሰርቶ ለአንቺ ፊት በሚያደርግ መልኩ ይመጣል። ከስተሜድ ስራዎችን በዚህ መልክ እንሰራለን እኛ። እንግዲህ እዚህ ጋር የተለያዩ አይነት ከለር ያላቸው ቬሎች ናቸው የሚታዩ። እኛ ደግሞ በተለምዶ የለመድነው ነጭ ቬሎ ነው። ያው ብዙ ጊዜ ቬሎ ሲባል አይምሯችን ውስጥ የሚመጣው ነጭ ቬሎ ነው። እስቲ ስለ እነዚህ ከለሮች አስረጅኝ። ልክ ነሽ። ብዙ ጊዜ በተለይ በቀደም ባሉት ጊዜያት ላይ የተለመደው ነጭ ቬሎ ነው። እኛ ጋር የሚመጡ ከስተመሮች ይላሉ፣ አንዳንዴ ነጭ ነው የምፈልገው የሚሉ አሉ። ግን የተለያየ አይነት ከለር ያላቸው ቬሎች አሉ። እኛ ጋር እንደውም አልተለመደም እንጂ ላይት ፒንክ፣ ላይት ብሉ ምናምን አይነት ቬሎች ራሱ አሉ። ግን እኛ ጋር ብዙም አልተለመደም እንደሱ አይነት ቬሎ። ግን አሁን አብዛኛውን ጊዜ ላይ አሁን ላይ ስፔሻሊ እኛ ሱቅ ላይ ያሉ ቬሎች ነጭ አለን፣ ብሮክን ዋይት አለን፣ ሻምፓኝ ከለር ደግሞ አለን። የትኛው ላይ ሰው ትኩረት ያደርጋል? ወደ የትኛው ያመስላል? እሱ እንደ ሰው ቴስት ነው፣ እንደ ሰው ፍላጎት ነው። በጣም ነጭን የሚፈልጉ አሉ፣ ዲፕ ሻምፓኝ የሚፈልጉ አሉ፣ ላይት የሆነ ሻምፓኝ የሚፈልጉ አሉ፣ ብሮክን ዋይት። እንደ ሰው ምርጫ ስለሆነ እሱ ያው የሚመጣው ከስተመር ላይ ቤዝድ ሆነሽ ነው። የእሱን ፍላጎት ተቀብለሽ በእሱ መልክ የምታስተናግጂው የሚመጣውን ሰው ማለት ነው። ሙሽሮች ከስንት ጊዜ ሰርጋቸው ከመድረሱ ከስንት ጊዜ በፊት መጥተው ነው ኦርደር ማስያዝ ያለባቸው የቬሎ ኦርደር? እሱም አሁን እንዳልኩሽ የሙሽራዋ ንቃት ላይ ፍጥነት ላይ ይወሰናል። አንዳንድ ሙሽሮች ቀድሞ መውጣታቸውን መጨረስ በቃል አይደል ሰርጋቸው ጊዜው ሲደርስ ላለመዋከብ መረጋጋት የሚፈልጉ ሙሽሮች አሉ። እነዚህ አይነት ሙሽሮች አሁን ቀደም ብለው ነው የሚጨርሱ። አብዛኛውን ጊዜ በእርግጥ ቀደም ብሎ ነው የሚጨርሰው ሙሽራ። ግን አንዳንዴ አሁን ይገጥመኛል እንደ ዛሬ መጥተው ለነገ ነው ቬሎ ፈልገው የሚሉ ሙሽሮች ገጥመውኝ ያውቃሉ። እና ስላልተለመደ እንደውም እሱ ነው የሚያስደነግጠንኛ። ለነገ ሰርግ ዛሬ መተሽ ቬሎ መጠየቅ ትንሽ ያስገርማልም ያስደነግጣልም። ከዛ በተረፈ አንዲት ሬድ ማለት ፕሮግራሟን ነፃ ማድረግ የፈለገች ሙሽራ ቀደም ብላ ከሁለት ወር ከሶስት ወርም በፊት ከአራት ወርም በፊት አሁን ለምሳሌ በአሁኑ ሰዓት ግንቦት ላይ ለግንቦት ሰርግ ቡክ የተደረገበት ሁኔታም አለ። አሁን ያለ ነው ህዳር ላይ ነው። ለግንቦት ቡክ ያደረገች ሙሽራ አለች በአሁኑ ሰዓት። ግን አሁን ላይ በብዛት የጥር ሙሽሮች ናቸው። ያ ማለት ኦልሞስት ከሁለት ወር ቀደም ብለው ማለት ነው የሚመጣው ጊዜያቸውን ነፃ ሆኖ ልክ ሰርጋቸው ሲደርስ ላለመዋከብ ቀደም ብለው የሚጨርሱ ምሽሮች አሉ። ለምሳሌ እናንተ እሷ ቡክ ካደረገች በኋላ የተሻለ እቃ ቢመጣ ስለሚለው ነገር ደግሞ እኛ ጋር ያለው አድቫንቴጅ ምንድን ነው? ቀድማ ቡክ ካደረገች እንበል የግንቦቷ ሙሽራ እሷ ዛሬ ወደደችው ቬሎ ግንቦት ላይ ስትመጣ እንደፈለገች ባታገኘው ምልሽ፣ ያው ቬሎ ከጊዜ ጊዜ ትንሽ እንትኑ እየቀነሰ ሊሄድ ስለሚችል የዛን ሰዓት ላይ ብትመጣ እንደነበር እንኳን ባታገኘው ካሉት አዳዲስ የሚገቡ ምርጫዎች ሲኖሩ እዛ ላይ ተነጋግረን የማስቀየር አይነት አድቫንቴጅም እንሰጣለን ለሙሽሮቻችን። ቀኑ ሲቀርብ ማለት ነው፣ ቀኑ ሲደርስ መታ ተለክታ በሳይዟ በምትፈልገው
በዛ መልክ እናስተካክልላታለን ማለት ነው። እንግዲህ ሰርግን በተመለከተ መስክ ስቱዲዮ የሚባሉ ፕሮግራሞች አሉና አንድ ሙሽራ በአማካይ ምን ያህል ቪሎችን ትከራያለች? እንደ ሙሽሮቹ አቅም ይወሰናል። እሱ ለምሳሌ አንድ ሙሽራ መጣ ለሰርጓ ቀን ሌላ ለስቱዲዮዋ ሌላ ለመስኳ ሌላ ኢቨን ለሰርጓ ቀን ራሱ ጠዋት ሌላ ማታ ሌላ ፕሮግራም ላይ ልትጠቀም ትችላለች። ያ ማለት አንዲት ሙሽራ እስከ 4 እስከ 5 ቬሎ ልትጠቀም ትችላለች። በዛው ልክ ደግሞ ብዙ ጊዜ የተለመደው 3 ቬሎ ነው። በአማካኝ አቨሬጅ ብለን ብንወስደው 3 ቬሎ ያ ማለት ለስቱዲዮና ለመስክ የተለያየ ከዛ ለፕሮግራም ሌላ። እንዳልኩሽ ደግሞ እንደ ሙሽራዋ እንትን ተወት ይወሰናል። ነገር ግን በአንድ ቬሎ ምጨርሳለሁ ብላ ካለች እኛም ከስተመሮቻችን በሚፈልጉት መንገድ ስለሆነ የምናስተናግደው እሱም ያው የሙሽራዋ ምርጫ ነው የሚሆነው ማለት ነው። እዚህ በአማካኝ 3 ቬሎ ብለን ብናየው ብዙ ጊዜ ሙሽሮች ሲመጡ ወደ አንቺ ቤት ከማን ጋር ነው የሚመጡት? የቬሎ መረጣ ላይ ሰው ያስፈልጋል። ምክንያቱም አንዳንድ ጊዜ ረጅም አንገት ያላት እንደ ተክለ ሰውነታችን ይለያያሉ፣ የቬሎቹም ዲዛይን ይወስናቸዋልና እንደ ተክለ ሰውነቷ አይነት ቬሎ እንድትመርጥ የሚረዳ ሰው ያስፈልጋል። ከማን ጋር ነው በብዛት የሚመጡት ለመምረጥ ሙሽሮች? በብዛት ያው ከጓደኛ ጋር ነው የሚመጡት። አብዛኛውን ጊዜ ከጓደኞች ጋር ይመጣሉ፣ ከባሎቻቸው ጋር የሚመጡ አሉ፣ ግን አብዛኛውን ጊዜ ከጓደኞቻቸው ጋር የሚመጡት ይበዛሉ። ብቻቸውንም መጥተው የሚወስኑ ሙሽሮች አሉ። መጥተው ያያሉ፣ በቃ ነው ይሄ እኔ የሚፈልገው እንደዚህ አይነት ነው ይሆናል አይደለ? ጆነስ ጀምሮ እኮ አንዳንዴ ውስጣችን የምንስለው ነገር አለ። በቃ ሳድግ ሳገባ እንደዚህ አይነት ነገር፣ ከዛም እያደግን ስንሄድ ደግሞ እንደዚህ አይነት ተብሎ የሚታሰብ ነገር ስላለ እንደዛ አይነት ነገር ላይ የሰውን ውሳኔ ጣልቃ ላለማስገባት ብቻቸው መጥተው የሚወስኑ ሙሽሮች አሉ፣ ግን በጣም ጥቂት ናቸው። አብዛኛውን ጊዜ ከጓደኞቻቸው ጋር፣ አንዳንዴም ደግሞ ከባሎቻቸው ጋር፣ አንዳንዴም ደግሞ ባሌ ያየኝ የሚሉ ሙሽሮችም ይገጥሙሻል። ባሌ ሰርግ የቀምለብ ሰውን ቬሎ ማየት የለበት የሚሉ ሙሽሮች አሉ። የማን ባህል እንደሆነ ባናቅም፣ ግን እንደዛ የሚሉ ሙሽሮችም ገጥመውኛል አሉ። እና አብዛኛውን ጊዜ ከጓደኞቻቸው ጋር እንደ አጋጣሚ ብቻዋን የመጣሽ ሙሽራ ሆና ምርጫዋ ብዙም ሳይጥምሽ ቀርቶ ይሄ ቢሆን ብለሽ እንደ አንቺ አስተያየት የሰጠሽው ሙሽራ አጋጥሞሽ ያውቃል? ይሄኛው ቢሻልሻል ከዚህኛው ይልቅ ከእይታም አንጻር አስተያየት እንሰጣለን አይደል? ይሄኛው ቢሻልሻል ያልሻት አስተያየት መስጠት ከጓደኞቻቸውም ጋር ቢመጡ ከባሎቻቸውም ጋር ቢመጡ ብቻቸውም ቢመጡ እንደ ባለሙያ ይሄ ቢሆን ብለን ምንመርጠው አለ። ገብቶሻል? ለምሳሌ ከቁመናቸው እንዳልሽው ከቁመናችን ጋር የተለያየ አይነት ቬሎ ነው እንትን የሚለው። ለምሳሌ ወፍራም የሆነች ሴት መርሜድ ከምትለብስ ለመስኳ ለምሳሌ የተሻለ የሚሆነው እንደዚህ ተጎታች ነገር ኖሮት የሚያምር ነገር እሷ ላይ ማለት ሰውነታችንን ሰብሰብ የሚያደርግ ነገር ቢለበስ የተሻለ ይሆናል። መርሜድ ና ለምሳሌ እና እንደዚህ አይነት ነገሮች ስለሚኖሩ እንደ ሀሳብ ሙሽራም ይጠይቅሻል፣ የትኛው ቢሆን ይሻላል ብሎ ያማከርሻል። በዚህ ቁጭ ስንል ያው የማማከርም ስራ ስለሆነ የምንሰራው ጎን ለጎን የሚያማክሩ ሙሽሮች አሉ። የዛን ሰዓት ላይ ይሄኛው ቢሆን የተሻለ ነው፣ ይሄ ቢሆን ለእንትንሽ፣ ይሄ ቢሆን አንዳንዴ ደግሞ ምን ይገጥምሻል፣ ምንም ብዙ መረጃው የሌለው ማለት አሁን ላይ ያለው ፋሽን የሚባለው ቬሎ የትኛው እንደሆነ የማያውቅ ሙሽራም ሊመጣ ይችላል። ለዚህ እሱን አሁን ነግረን አስረድተን ይሄኛው ቬሎ እንደዚህ ነው፣ ይሄ እንደዚህ ነው፣ ልዩነቱ ይሄ ነው፣ ስያሜው ይሄ ነው የሚለውን ነገር ነግረን ከሙሽራዋ ጋር ሊሄድ የሚችለውን ነገር እንደ ምክር እንሰጣለን። ግን ያው ውሳኔው የእሷ ነው የሚሆነው። እኛ አስተያየት እንሰጣለን፣ እንደ ባለሙያ ቦታው ላይ እንዳለ ሰው ሀሳብ እንሰጣለን። እሱን ተቀብላ ደግሞ የምትወስነው ሙሽራዋ ከነ ጓደኞቿ ይሆናል ማለት ነው። እንግዲህ ተመልካቾች እየተመለከቱ ነው ያሉት የኛም ፕሮግራም በቅርብ ተጋቢዎች ይኖራሉ እና የዋጋ ነገር ያው አሳሳቢ ነገር ነው እና እስቲ የዋጋዎቹን አልፎ አልፎ ያሉትን የዋጋ እንትኖች እኔ እስቲ ትልቅ የሚባለው ዋጋ የቱ ነው? አነስተኛ የሚባለው ሁሉም እኩል ነው የገቡት? የ2020 ቬሎዎች ናቸው። አዎ፣ ዋጋ ላይ ያው እንዳልኩሽ እንደምትመርጠው ልብስ እንደ ቬሎዋ አይነት እንደ ፕሮግራሙ አይነት ይለያያል ዋጋው። ለምሳሌ ኢቨን የማይወጡ ልብሶች ይኖራሉ። ለምሳሌ በጣም ሻይኒ የሆኑ ለፕሮግራም ለሰርግ ሞር ተመራጭ የሆኑ ልብሶችን መስክ ላይ የማይወጡበት ሁኔታዎች አሉ። ምክንያቱም መስክ በእንትን ያው ቬሎም ይጎዳል እንትኑ ብዙ ነገሮች ስላሉ
መስክ ላይ የማይወጡ ቪዲዮዎችም አሉ። ስለዚህ አሁን መስክ ላይ ሲሆን ዋጋ ይጨምራል። ስቱዲዮ ሲሆን ደግሞ እዛው ፎቶ ቤት ውስጥ ስለሆነ የሚያልቀው ዋጋ ይቀንሳል ማለት ነው። ስለዚህ እንደ አገባባቸው እንደ ቪዲዮዎቹ አገባብ ቅርብ ጊዜ ኤርሰንት ላይ መጡ ሲሆኑ ትንሽ ቆየት ያሉ ሲሆኑ እንደዚህ አይነት ነገሮች እንዳልኩሽ እሱ የሚወሰነው በሙሽራዋ ምርጫ ላይ ነው። እዚህ ሙሽራዋ የምትመርጠው እንደ ቪሎ እንደ ፕሮግራሙ አይነት አይተን ዋጋ እንሰጣታለን ማለት ነው። እዚህ አሁን ያለ ነው ቦሌ ላይ ነው። ቆንጆ ብራይዳል 22ም ሁለት ብራንች አለው። አሁን ያለ ነው ራክሲን ፕላዛ ላይ ነው። 22 ደግሞ ታውን ስኩዌር ሞል ሁለተኛ ፎቅ ላይ ያለን፣ እንዲሁ የአብ ህንፃ ላይም ሁለተኛ ፎቅ ላይ እንገኛለን። ስለዚህ አሁን እዛም ያሉ ቬሎች አሉ፣ እዚህም ያሉ ቬሎች አሉ። ኢቨን ከዚኛው ሆነው ደግሞ እዛም የተሻለ ነገር ካለ በፎቶ አማራጮች እናሳይና እዛም ሄደው አይተው እዛም ካለው ጋር አንድ ላይ የፈለጉትን ነገር መርጠው እናስተናግዳቸዋለን ማለት ነው። አሁን ቬሎን ከዚህ እስከዚህ ብዬ ማለት ይከብደኛል፣ እንዳልኩሽ በተለያየ ምክንያት ዋጋቸው ስለሚለያይ ማለት ነው። ግን አቬሬጁ ንገሪኝ ካልሽ፣ አቬሬጁ ስነግርሽ ሚኒመም እና ማክሲመሙን ላውጣልሽ። ከ3000 ብር ጀምረሽ እስከ 15000 ብር ድረስ አለ። ሙሽሮች በሚፈልጉት ምርጫ በሚፈልጉት እንደ አቅማቸው ኪሳችን ይህንን ነው የሚመጥነው ባሉት ልክ፣ እኛ ስራችን እነሱን ማስተናገድ ስለሆነ ከ3000 ብር ጀምሮ እስከ 15000 ብር ድረስ አማራጮችን አዘጋጅተን እንጠብቃቸዋለን። ስለዚህ ከ3000 ጀምሮ እስከ 15000 ብር አለ። ደንበኞቻችን ጎራ ማለት ይችላሉ ማለት ነው። አሁን በእኛም ሀገር የሰርግ ስነ ስርዓት ላይ ሙሽሪት ዳንስ ትርኢት የማሳየት ነገር ተለምዷል። እንደምናያቸው ቬሎቹ ደግሞ ከበድ ያሉ ነው የሚመስሉት እንግዲህ እንዲህ ሲታዩ እና ለዳንስ ሲመቻሉ ወይ እነዚህ ቬሎች ክብደታቸው ምን ያህል ነው? አይከብዱም ወይ? ክብደት እንኳን ያን ያክል የላቸውም። ግን ምንድነው አሁን እንዳየ አሁን እዚህ ጋር የምታየው ቬሎ በጣም ረጅም ነው። አሁን ይሄንን አንድት ሙሽራ ለፕሮግራሜ ለሰርጌ ቀን ወስጄ ልጠቀመው ብላ ብትል በጣም ከባድ ነው። ምክንያቱም በጣም ረጅም ነው። ፕሮግራም ላይ እንዳልሽው ጭፈራዎች አሉ ምናምን። ምናልባት ስትገባ ለመግባት ሊያምር ይችላል፣ ግን እዛ ለጭፈራ ምናምን ምንም ኮንፈርት አይሰጥም እንደዚህ ተጎታች ያለው ነገር ሲሆን። ስለዚህ አሁን ሞር ለፕሮግራም ላይ እንደኛ እንደኔ ለሙሽሮች የምመርጠው ኖርማል ሲንደሬላ ነገሮች ሆነው፣ ሲንደሬላ ማለት ልክ እንደዚህ ቡፍ የሚሉ ልክ እችኛዋም ተጎታቸው ባይኖር ምቹ ነበረ። ሲንደሬላ ሲሆን አንደኛ ነገር ከውስጥ የሚለብሱት መወጠሪያም አለ። ያ መወጠሪያ እግራቸው እንደፈለጉ እንዲንቀሳቀስ ያደርገዋል። እሱ እንደዚህ አሁን ሲታይ ትልቅ ይመስላል እንጂ ውስጡን ባሳይሻል ባዶ ነው። ምክንያቱም ክፍት እንደዚህ ክብ ሆኖ እግራቸው ነፃ ሆኖ እንዲራመድ መወጠሪያው በራሱ የራሱን አስተዋጽኦ ያደርጋል። ስለዚህ ለእንቅስቃሴ የሚከብደው እንደዚህ ተጎታች የሆነ ነገር እንደኔ አልመክርም። ምክንያቱም ኮንፈርት አይሰጥም ለእነሱ ምቹ አይደለም። ለእኛም ደግሞ ያው ፕሮግራም ላይ እስከሆነ ድረስ ሲለጋገጥመን ሲል ቬሎቻችን ሊጎዱ ይችላሉ ማለት ነው። ከዛ አንጻር እንደዚህ ቀለል ያሉ ተጎታቸው የሌላቸው ሲንደሬላ ነገሮች ኦር ደግሞ መርሜድ ነገሮችም አሉ። ሌላ ያልነገርኩሽ አማራጭ መርሜድ ሆኖ ተደራቢ ያላቸው መርሜድ በሲንደሬላ አይነት ቬሎች አሉ። ከውስጥ የሼፕ የሆኑና አሊያ ላይ ተደራቢ ያለው ማለት ነው። ስለዚህ እንበል ለፕሮግራም እሱ አሁን አዳራሽ ሲገቡ ምናምን ያለው ነገር ያምራል፣ በጣም ያሳምረዋል። ልክ እዛ ኬክ ቆረሳ ላይ ኦር ጭፈራ ቦታ ላይ ምናምን ሲደርሱ ደግሞ የሚነቀል ማለት ነው። ከላይ ያለው የሚጎተተው ፓርት ይነቀል እና ሰብ በመርሜዶ ብቻ ሆነው ደግሞ ፕሮግራማቸውን ማከናወን ይችላሉ። እንደሱ አይነት አማራጮችም አሉን። ስለዚህ እሱ አሁን ሞር ተመራጭ ነው። ሁለቱንም ተጎታች ነገር ፈልጋለሁ ለሚል ሙሽራ ይሄኛውን ሀሳብ ሪካመንድ እናደርጋለን። ተጎታች ቬሎችን ስታነሽ እንግዲህ ድሮ ላይ ተጎታች ቬሎች ባህል ማለትም ስታይል ከመሆናቸው የተነሳ ቬሎ የያዦች ሁላ ነበሩ ሰርግ ስነ ስርዓት ላይ እና አሁን ያንን ነገር አናይም። ሻማ ያዥ ቬሎ ያዥ የሚባሉ እንትኖች እየቀሩ ነው እና ተጎታች ቬሎ ሙሉ ለሙሉ ቀርቷል ማለት ይቻላል? አሁን ተጎታች ቬሎ ያው እንዳልኩሽ ነው፣ እንደ ፕሮግራሙ ይወሰናል። እንዳልኩሽ መስክ ላይ ሞር ያምራል። ተጎታች ያለው ነገር መስክ ላይ የበለጠ ውበት አለው። ላንድስኬፕ ስለሆነ ፍሪ ነው፣ ብዙ ሰፊ ቦታም ስላለው ለፎቶ እንደፈለግሽ ሹት ለመውሰድ ይመቻል። ፕሮግራም ላይ ትንሽ ይከብዳል፣ ለእንቅስቃሴም እንደ ልብ ይሆነ ያሳቅቃል። ቬሎ ያዥ አሁን ላይ የቀረ ይመስለኛል። ድሮ ረጅም ተጎታች ነበር የነበራቸው ቬሎዎቹ። አሁን ያው ሚዜ ምናምን እንድትቀመጥ ምቹ እንዲሆንላት ያመቻችላታል። ሌላ ፕሮቶኮሎች አሉ እንግዲህ የድሮ ቬሎ ያዥ ሲመስለኝ ፕሮቶኮል ነው የነበረው። አሁን ላይ ግን ቬሎ ከመያዝ ይልቅ ያው ለምሳሌ ሙሽራ
እንዳልባት ምናምን ያለውን ነገር ሜካፕ እንዳይበላሽ ፕሮግራሙን እንትን ለማድረግ አይነት ነገሮችን ነው አሁን ላይ ፕሮቶኮል የምትሰራው። ራሱ እንደውም እቃስን ሰጥም ቬሎ ሲወጣ የፕሮቶኮል ቦክስ የምትባል አለች። አሁን ምድረስራ ሙሽራ የሚያስፈልጋትን ትናንሽ ማቴሪያሎች ውስጥ ላይ ይዛ ሙሽራዋን ኬር የምታደርግላት ሴት ነች ፕሮቶኮል የምንላት። ሷም የራሷ የሆነ ከሚዜዎቹ በጣም ባይወጣ ግን የተወሰነ የሚቀራረብ አንድ አይነት ያልሆነ ልብስ ለብሳ ነው ብዙ ጊዜ እንትን የምትለው። ስለዚህ ቬሎያዥ አሁን ላይ የለም። አባበታኝ ግን አለ። አባበታኝ አልቀረም። እንዲሁም አንዳንድ ፕሮግራሞች ላይ በጣም ብዙ አባበታኞች ተደርገው እናያለን። ወደ 6 ድረስ 4 ድረስ አድርገው ይታያሉ። በብዛት ግን ሁለት ሁለት አባበታኞች ይኖራሉ። ያው አሁን ላይ ግን ትንሽ ይሄ የኮሮናውም ነገር ምናምን ስላለ አበባ በተኞች ብዙ አይታዩም። ያለውን በውስን ሰው ስለሆነ ፕሮግራምም እየተደረገ ያለው ማለት ነው። ስለ ቁጥር ስታነሺ የአበባ በተኝ ቁጥር ሚዜዎች ላይም የተለያዩ ቁጥሮች አሉ። ግማሹ 4 ሚዜ ያዘጋጃል፣ ግማሹ 10 ምናምን ሚዜ ያዘጋጃል። እና ተመሳሳይ ልብስ ነው የሚለብሱት ሚዜዎቹ። እና ያስ እንዴት ነው ማኔጅ የምታደርጉት እናንተ? እንደዚህ አይነት ቁጥር ያላት ሙሽራ መታ ይህን ያህል ሚዜ ያለኝ ብትላችሁ ያንን ልብስ ይገኛል ቁጥሩ? 16 ሚዜ ቢኖራት 10 ሚዜ ቢኖራት ያንን ተመሳሳይ ልብስ ቁጥር ታገኛላችሁ? እስካሁን የገጠመኝ ማክሲመም 8 ሚዜ ያለበት ሰርግ ገጥሞኛል። 8 ሚዜ ያለበት ሰርግ ገጥሞኛል። እና በብዛት ደግሞ 4 ፍሬ ያለው የሚዜ ልብስ ሊኖረን ይችላል። 6 ያለው አለ፣ 8 ያለው አለ፣ 14 ድረስ ማክሲመም ብዛት ያለው የሚዜ ልብስ አለ። በቁጥር ማለት ነው 14 የሚዜ ልብስ አለ። ስለዚህ ብዙ ቁጥር ያለው ብዙ ሚዜ ያላት ሙሽራ መታ ብዙ ቁጥር ያለውን ልብስ ብትመርጥ የተሻለ ለእሷም አማራጭ ይሆናታል ማለት ነው። ስለዚህ ይሄን ነገር ኮንሲደር አድርገን በተቻለ መጠን ሙሽሮቻችንን ከነ ሚዜዎቻቸው ለማስተናገድ ቁጥሩንም ከፍ አድርገን እስከ 14 ፍሬ ድረስ ያለው የሚዜ ልብስ አለ። እንደ ልብሱ ቢለያይም 14ም ያለው አለ፣ 8ም ያለው አለ። ስለዚህ መጥተው ያው የሙሽሮቹና የሚዜዎቹ ምርጫ ላይ ተወስኖ የሚፈልጉትን ልብስ በዛ መንገድ ይመርጣሉ ማለት ነው። ስለዚህ አሁን እዚህ ጋር የምናያቸው የሚዜ ልብሶች ይመስሉኛል። እነዚህም አሁን ላይ ያሉ የሚዜ ልብሶች ናቸው። አሁን ወቅት ላይ ያሉ ዘመናዊ አሁን ላይ ያሉ የሚለበሱ ልብሶች ናቸው። እንዳልኩሽ አሁን ላይ ብዙዎቹ ሰርጎች ማክሲመም ከአራት በላይ የሚዜ ያለው አሁን ላይ ማክሲመም ማለት ነው። እንዳውም ብዙዎቹ 2 እና 3 ነው አሁን ላይ። እንዳልኩሽ ከበሽታው ጋር የተያያዘ ነገርም ከኮቪድ ጋር የተያያዘ ኬዝም ስላለ ሰውም ያልበዛበት መለስተኛ ፕሮግራም ስለሆነ እየተደረገ ያለው የሚዜ ቁጥርም በዛ ልክ ነው አሁን ላይ የቀነሰው ማለት ነው። ስለዚህ እንግዲህ ፈጣሪ ደግሞ ያጥፋልንና ይኖረሽ ወደ ድሮ ከተመለሰ ይኖራሉ፣ አዳዲስ የሚገቡም ይኖራሉ፣ አሁን ላይ ያሉም አሉ። እንግዲህ ስለ ቬሎች ስናነሳ ክራውን አብሮ መሄድ ጉዳይ ነው። ክራውኖችስ ከየትኛው ቬሎ ጋር የትኛው ክራውን ይሄዳል? እስቲ አንድ ምሳሌ አድርገሽ አንዱን ክራውን ከአንዱ ቬሎ ጋር ማች አድርገሽ ብታሳይ። ለምሳሌ አሁን እንደ የልብሳችን የቬሎ ከለር ላይ ለምሳሌ ነጭ ቬሎ ስትጠቀምና ሻምፓኝ ከለር ቬሎ ስትጠቀም የምትጠቀመውም ክራውን ከዛው ጋር አብሮ መሄድ መሆን አለበት። አብዛኛውን ጊዜ ክራውኖች አሁን ድሮ የተለመደው ይሄ በትዊል የተሰሩ ነገሮች ምናምን ናቸው። እነሱ አሁን ቀርተዋል። አሁን ላይ ሪል ክራውኖች ነበሩ። ያው ምንድነው ፋሽን ከጊዜ ወደ ጊዜ እየተቀያየረ የሆነ ጊዜ የነበረው መልሶ እየመጣ ነው የሚሄደው። ስለዚህ አሁን የሆነ ከሆኑ አመታቶች በፊት ክራውን የድሮ ፋሽን ነው ተብሎ ቀርቶ ነበረ። አሁን ላይ ደግሞ እንደ አዲስ ክራውን እየተለመደ መጥቷል፣ እየተደረገም ነው ያለው። በደምና የሚያማምሩ ብዙ አይነት ክራውኖች አሉ። እንደ ሙሽራዋ የፊት ቅርጽ ለምሳሌ ፊቷ ትንሽዬ ከሆነች ትልቅ ክራውን ብታደረግባት ትንሽ እንትኗን ይቀንሰዋል። ስለዚህ ከሙሽራዋ ፊት ጋር ካለባበሷ ጋር ከቬሎዋ አይነት ከቬሎዋ ከለር ጋር የሚሄዱ የተለያዩ አይነት ቬሎች ክራውኖችን ትመርጣለች ማለት ነው። እዚህ ጋር ካባ ይታየኛል። እነዚህ ካባዎች አሁን በጣም አጫጭር በሆኑ ካባዎች ተቀይረው ነበር። እንደ አዲስ መጥተው ነው ወይስ የድሮ ነው? አይ አይደለም። አሁን ላይ እንዳልኩሽ ፋሽን ሁሌ ራሱን ነው የሚደግመው። ከሆነ ጊዜ በኋላ የሆነ ፋሽን ይቀርና መልሶ ደግሞ በፊት የነበረው ትንሽ ዘመን ብሎ በዘመናዊ መልክ ይመጣል። እና አሁን ልክ ነሽ፣ ከሆነ ከአመታት በፊት ከሁለት አመት በፊት አጫጭር እንደ ጃኖ አይነት ካባዎች ለሴቷም አጭር ትንሽ እንደ ትናንሽ ካባዎች ነበሩ የነበሩት። አሁን ላይ ደግሞ ከእሱ በተቃራኒ ረጅም እንደውም ከቁመት
በላይ የሆነ የሚጎተት አይነት ካባ ነው ያለው። የተለያየ አይነት ቁመታቸው ማለት ነው ልክ ለሴቷ አሉ፣ እነዛም አሉ። እንዳልኩሽ እንደ ሙሽሮቹ ምርጫ ነው። እና ብዙ ጊዜ ግን አሁን ላይ ብዙ ሙሽሮች የሚፈልጉት ይሄን ተጎታች ያለውን ነው። ሲታይም ያምራል ፎቶ ላይም። ኢቨን አሁን ለመልስ ብቻ ነው ድሮ ካባ የምናውቀው። አሁን ግን ስቱዲዮ ውስጥም ጥበብ አሰርተው ሙሽሮች ስቱዲዮ ውስጥም ካባ አድርገው ይነሳሉ። ላንድስኬፕ ላይም መስክ ላይም ፎቶዎችን የሚነሱባቸው ሁኔታዎች አሉ። መልስ ላይ ደግሞ ያው መልስ ያለ ካባ ምንም ትርጉም ስለሌለው መልስ ላይ ደግሞ በደንብ ይጠቀማቸዋል፣ ተጎታች ባለው መልኩ። ስለዚህ ራሱን ደግሞ ነው የድሮ ፋሽን አሁን ላይ እጅግ በጣም አምሮ ደግሞ ተመልሶ መጥቷል እያልሽ ነው? አዎ። ይሄ ሴቷ የምትለብሰው ካባ ነው? የሴቷ ነው። የወንዱ ደግሞ መለስ ባለ አጭር በሆነ መልስ ያለው ማለት ነው። የወንዱ አጓጉ ነገር የወንዱ አጠር ያለው አጠር ያለው ያ ተጎታቹ የሴቷ ነው? የሴቷ ይሆናል ማለት ነው። ፎቶ ላይ በጣም ነው የሚያምሩት። በዚህ መልክ የተለያየ ከለር አላቸው። ድሮ የተለመደው ጥቁር ነበረ በፊት ላይ የነበረው። አሁን ግን በርገንዴ ያለ፣ ጎመኔ ያለ፣ የተለያዩ አይነት ካባዎች አሉ አሁን ላይ ማለት ነው። እንግዲህ ውድ ተመልካቾቼ እንደምታዩኝ በ2020 ዘመናዊ በሆነ ቬሎ እንደዚህ አምሮብኝ ነው የምታዩኝ። እና በጣም የሚያምር ቅድምም እንደሰራሁት አይደለም፣ ክብደቱም ያን ያህል አይደለም። በጣም ነው የሚያምረው። ከራሱ ከቬሎ ጋር የሚሄድን ክራውን አድርጌ ያለው። እስቲ ሌሎችም ክራውኖች እንደዚህ ከቬሎ ጋር ተመሳሳይ ነው ማች የሆነ ክራውን ነው የምታዘጋጁላቸው? ይሄ በጣም ነው የሚያምረው። በደንብ ማች አድርጓል ከቬሎ ጋር ነው። አዎ ቅድም እንደነገርኩሽ አሁን የለበሽው ቬሎ ብሮክን ዋይት አይነት ነገር ነው እና ከእሱ ጋር ሊሄድ የሚችል ክራውን የሰጠሁሽ። እንዳልኩሽ ልብሱ ላይ ባለው ዲዛይኖች፣ ለምሳሌ እዚህ ጋር ያለው ረጅሙ አሁን ላዩ ላይ ፐርል አለው። ፐርል የበዛበት ስለሆነ ከዚህ ጋር አሁን ሞር ተመራጭ የሚሆነው ፐርል ያላቸው ክራውኖች ቢሆኑ ነው። እና አሁን ሻምፓኝ የሆነ ቬሎም ተጠቀሚ፣ ለምሳሌ ሻምፓኝ የሆኑ ክራውኖች አሉ፣ ጎልደን ክራውኖች አሉ። ስለዚህ ከሚመርጡት ቬሎ ጋር ሊመሳሰል ሊቀራረብ አብሮ ሊሄድ የሚችሉ ክራውኖች ስላሉ ሙሽሮች በፈለጉት መልኩ ከፈለጉት ጋር የሚሄድላቸውን ነገር እነሱም መርጠው መውሰድ ይችላሉ ማለት ነው። ከኛ ምርጫ ባሻገር እንግዲህ እጅግ በጣም ነው የሚያማምሩት ቬሎቹ። ይኸው በራሴም ደግሞ ቴስት አድርጌ ሞክሬዋለሁ። እጅግ በጣም የሚያምር ቬሎ ነው። ውድ ተመልካቾቻችን እንግዲህ ወደዚህ ወደ ቆንጆ ብራይዳል በመምጣት በፍላጎታችሁ አይነት የተለያዩ ቬሎዎች አሉ። እንደየፍላጎታችሁ እንደዚህ አምሮባችሁ የሰርግ ቀናችሁን ማሳለፍ ትችላላችሁ። እስኪ በመጨረሻ ማለት የምትፈልጊው ነገር ካለ ድል ስ እሺ። እናንተንም በጣም አመሰግናለሁ እዚህ ድረስ መጥታችሁ አብረን ስለነበረን ቆይታ በጣም አመሰግናለሁ። በተረፈ ደግሞ ተመልካቾቻችሁ በሚመጡት ወራቶች ውስጥ ማንኛውም ሰርግ ማድረግ የሚፈልጉ ሙሽሮች ቦሌ ላይ በሚገኘው ራክሲን ፕላዛ 3ኛ ፎቅ ላይ T06 መጥተው እንዲሁም ደግሞ 22 ላይ ይቀርበናል ለሚሉት ደግሞ 22 ላይ ታውን ስኩዌር ሞል 2ኛ ፎቅ 201 የአብ ህንፃ ላይ 2ኛ ፎቅ 214 በመምጣት የሚፈልጉትን ቬሎች እንደ ምርጫቸው እንደ ኪሳቸው ማግኘት ይችላሉ። በጣም ነው የማመሰግነው። እኔም በጣም አመሰግናለሁ ቆይታ ስላደረግሽልኝ። እኔም በጣም አመሰግናለሁ። እንግዲህ መታችሁ ጎራ ብላችሁ እንደዚህ አምሮባችሁ የሰርግ ቀናችሁ እንደምታሳልፉ አልጠራጠርም። የዛሬ ፕሮግራም ይሄ የሚመስል ነበር። ለአዲስ ተጋቢዎች የአብርሃም የሳራ የሆነ ጋብቻ እየተመኘሁ በኢሎሃ ሚዲያ ስም የዛሬ ፕሮግራም እዚህ ላይ ጨርሳለሁ። ላይክ ሼር አድርጉን፣ ያላችሁን አስተያየት ኮሜንት ላይ አስቀምጡልን። በሃሽታግ ምን ንገራችሁ፣ ምን ቢቀርብ እንዲህ ቢሆን ብላችሁ ሀሳብ የምትሰጡት ነገር ካለ ጻፉልን፣ እናቀርባለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ነው።